ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና ዩቲብ ቻናል ተከታታዮች እንደምናላችሁ በያላችሁበት ሁሉ ሰላማችሁ ስጽት ይበልኝ በመጀመሪያ ይህንን ቪዲዮ የምትመለከቱ በመላው አለም ላይ የምትኖሩ ኢትዮጵያውያን እህት ወንድሞች ሁሉ እናታችሁን የምትወዱ እህታችሁን የምትወዱ የእናት ህመም የሚሰማችው ኢትዮጵያውያን በሙሉ ቪዲዮውን ላይክ ሼር በማድረግ ትተባበሩን ዘንድ በፈጣሪ ስም እማጸናለሁ በመቀጠል ይህንን ቪዲዮ እድሜያቸው ከ18 በታች የሆኑ ልጆች እንዲያዩት አይመከርም አቢ ምን እየሰራች ነው እዚህ እየለምን እየለምን ምን ሆናችሁ ነው ሩቦን ሩቦን ወላጆች አላችሁ እና ተከ ቤት አለ አባቴ ደሞ ተንቤን አለ ግን አይረዳን ግን አይረዳን እስኪ ነው ወደ መብራቱ ነው እስኪ ወደዚህ እስኪ ቁጭ በል በዚ አባቴ ታላልክ አባቴማ ተንቤን ተምበን እናተስ እናቴ ማኪ ቤት አማቲት እንደዛ ነው እንደዛ ነው እናንተ አሁን እዚህ ምን እየለምናችሁ ነው ብርን ለምናለን ያገኘነው ደሞ ለእናታችን ሰጣታለ እናታችን ደሞ እንጀራ ግዞ ብላ እና ከዛ ገዝተን እንመጣለን ከዛ ወጥ ሰርተን እንበላለን በዛ በለመናችሁት ገንዘብ እናታችሁ እንጀራ ትገዛለች በዛ ትበላላችሁ አዎ እናታችሁ ተስራይላትም ትሰራ ነበር ከዚ አሟት ተዋል አሁን አሟት ነው ያለችው ተኝታ ነው ያለችው ርቧችኋል ይህኔ ሚስጌ እናዚህ ጨለማ ላይ ምን ሰው ይመታችሁ እዚህ ጨለማ ላይ ሆናችሁ እንደዚ ነ ልማዳችን ነው ሁሉ ጊዜ እንደለመድ ነ ሁ ዜ ሁሉ ጊዜ እደዚህ እየዘራችሁ ነ የምትለምኑት ቆይቷን የምንለምን ቆይ ስንት ጊዜ ሆናችሁ? እናታችሁስ ምን ትላቻለች እናታችሁ ምን ትላቻለች ሄዱ ለምን ተናለ ያማት አሟት ሷተኝታለች ሄዱ ለምን ትላቻለች አሁን ሁልጊዜ እንደዚህ ይለምናችሁ ነው የምትበሉት አዎ ከመስመር ይለምናችሁ ሰው ይሰጣቻል አንዳንዶቹ ይመቱናና አንዳንዶቹ ይሰዱናና አንዳንዶቹ ደሞ የለም ሲሉና አንዳንዶቹ ደሞ ይሰጡናል እናታችሁ ምንድነው ያመማት ልባናት ከሻ ጉሮሮ ሰላም ሰላም ጥና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻው የፌስቡክ እና የዩትዮብ ቻናል ተከታታዮች እንደምን አላችሁ በጣም ይገርማችኋል እነዚህ ልጆች እንግዲህ ዝች ጥግ ላይ ነው ያገኘዋቸውና እጅግ በጣም ነው የሚያሳዝኑት ከዛ ጥግ ላይ ኩርሽም ብሎ ይሄኛው ህፃኑ ልጅ አንተ ነው ያየው መጀመሪያ ይሄኛው ህጻኑ ልጅ እዚህ ጥግ ላይ ኩርሽም ብሎ እና ምኑ ከዛ ኔ መስመር ይያለፍኩ ነበርና ጠጋብዬ እና ናምናም ስለው ሸሸ ምን ሆነ ነው ምናም ስለው እመመታት መስሎ እመመታው መስሎታልና ሰውጪ መስ ከዛ ቀረብ ብዬ ስረዳቸው ግን በጣም ነው የሚያሳዝኑት በጣም እንደምታዩት ከሷቸው እንደሰማችሁት ማለት ነው እጅግ በጣም አንጀት ይሰብራሉ እነዚህ ህፃናት በዚህ እድሜያቸው እየለመኑ በጣም ያሳዝናል ቢያንስ በልተን ጠጥተን ጠግበን እንደ ፍላጎታችን እናድራለን። እናታቸው ቤት ውስጥ ስለታመመች እነሱ እየዞሩ በጣም ይገርማቸዋል ያለንበት ቦታ ተመልከቱት እና እስኪ እናታችሁ አሁን የት ነው ያለችው እናቴ ቅርብ ነው ቤታችሁ ወይስ ነው ቅርብ ነው ቤታችሁ አጠገብ ትወስዱኛላችሁ አሁን አሁን ተወስዱኛላችሁ ስኪን ነው እንሂድ እንግዲህ የሚገርማችሁ እዚ ነው ያየዋቸውና ነው ያገኘዋቸው እዚች እንትን ላይ በጣም ነው የሚያሳዝነው እኔ ደግሞ በዚህ ያለፍኩ ነበር ይሄ መስመር ስለሆነ በዚህ እየወረድኩ ነበርና እዚች ቁርሺም ብሎ ነው ያገኘው ተኛው ህፃኑን በጣም አንጀት ይበላሉ እስኪ ነው ወደ ወደናታችሁ ኑ እንግዲህ ይህንን ጎዳና ይህንን ሁሉ ጨለማ አቋርጦ ብቻቸውን በዚህ በሌሊቱ እየሄዱ ይህን ሁሉ ነገር ምግብ ለማግኘት ነው በጣም ነው የሚያሳዝኑት በጣም ሄዱ እንበለው አሁን ኦሬዲ ወደ እናታቸው ቤት ይሄድን ያለ በጣም ያሳዝናል በጣም እኛ በልተን ጠግበን እያደርን ራሱ ፈጣኒያችን እናማራለን እስኪ ተመልከቱ በስማም ጨለማው ራሱ በጣም ያስፈራል እንግዲህ የሁድና የተከበራችሁ ተመልካቾቼ ቤት ደርሰናል እነዚህ ህጻናት እንግዲህ ቤታቸው ድረስ ይዘውን መጥተዋል በጣም የሚገርማችሁ በዚህ ጨለማ እየተንከራተቱ እንደዚህ እጅግ በጣም ነ የሚያሳዝ ነው እ እ ዋልማማ? ሰላም ነውት አብዬ እእኪነ እስኪ በዚህ በጣም የሚገርም ነገር ነው እያዩት ያለሁት እጅግ በጣም ያሳዝናል እንዳው እነዚህእነኝህ ልጆች እንግዲህ ተመልከቷቸው እኔ እንዲያውም አልመሰለኝም ነበር ስጠይቃቸው ራሱ እናታችን ታች ቅድም እንደሰማችሁት እንደዚህ ሲናገሩ እውነት አልመሰለኝም ነበር ቀጥታ ከልጆች ጋር ወደ ቤት ነው የመጣሁት እናታቸው ያለችበት ቤት ውሰዱኝ ብዬ ማለት ነው ስመጣ ግን በእውነቱም እያየሁት ያለሁት ነገር እጅግ በጣም ያሳዝናል እጅግ በጣም አንጀት ይበላል የእውነቴን ነው የምላቸው የሰው ልጅ እኛ በልተን ጠግበን እንደ ፍላጎታችን ፈንድ ቀን በሁለት እግሮቻችን እየተራመድን ፈጣሪያችን እናማራለን እንዲህ ደግሞ በየቤቱ እንደምታዩት እነዚህ ጨቅላ ህጻናት እስኪ ተመልከቱ እስኪ እነዚህ ጨቅላ ህጻናት አደባባይ ላይ ምግብ ምግብ ለመፈልግ አደባባይ ላይ ሄዱ ለዛውም እናታቸውን እናታቸው አሁን ማንም የሚያየት የለም እዚህ ውስጥ ሁልጊዜ እዚህ ላይ ነው የሚውሉት እናት እስኪ እንዴት ነው እናንተ አሁን ውጭ ስትወጡ ምግብ ለመፈልግ ነው ሄዳችሁት እኔ እና ስላ ምን ነው የሸሻው ነው መስል ነው ይመቷቸዋል ይመቷቸዋል አንዳንዶቹ ይመቷችኋል ለዛ ነው الناس ይሸሸው በጣም ነው የሚያሳዝነው በጣም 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 አንጀት ይበላል በጣም የውነት እኔ ምን እንደምላላቅም ግን እኛ የፈለግነውን ነገር እያገኘን እንኳን ራሱ ጠግበን በልተን ጠጥተን እያደርን ፈጣሪያችን ጊዜ አለ እኚህ እናት ተመልከቱ እስኪ ተመልከቷት ቤቷ። ምንም በቃ ምንም ነገር ምንም ነገር የሌለው እኮ ነው ስሙ እስኪ ያስተዋውቁ ወይ ዘራስ እንግዲህ ልጆች ሆን ያገኘዋቸው እዛ ውጭ ላይ ነው እና እንዳጋጣሚ ያለፍኩ መስመር ላይ ነው ይሄኛው ህፃን ልጅ ጨለማው ላይ ኩርሽም ብሎ ሳገኘው ጠጋ ብዬ ለመረዳት ምን ሆኖ ነው ብዬ ነው እኔ ሰው መቶት ነው ምንድነው ችግሩ ብዬ ጠጋ ብየ ስጠይቀው ልጠይቀው ስልሸሸ ይሄኛው ደግሞ ትልቁ ትንሹን ሲሸሽ ጠጋ ብሎ ቅፍ ያደረገዋል ምን ሆናችሁ ነው ምን ሆኖ ነው ምናምን ስለው እየለመናል ነው የምትለምኑት ምናምን ስላቸው ወላጅ የላችሁም ወይ ምናምን ስላቸው እናታችን አለች ቤት ታማ ነው ታማ ስለተኛች ነው ነው ያሉት እና ምንድነው ምንድነው እንደዚህ ሆን ከመቼ ወዲህ ነው እንደዚህ ሆኑት እኔ ቆይቻለሁ እኛው በሽታው በእርግጥ እንደዚህ አላዳከመኝም እንጂ ከጀመረኝ አራት አመት አድርጎኛል ግን ይሁን እንጂ አራት አመት በሙሉ ያው ቁም ለቁም ነው ብሰራም ከሳምንት አንዴ ከሁለት ሳምንት አንዴ ምናም በቃ የስራ በፊት በብዛት ሰራ ነበረ ከዛ የስራው ብዛት እያዳከመኝ የሆን የሚያመኝ ያለው ብዬ ስራ ቀነስኩ ስራ እየቀነስኩ እየመጣሁ ግን እየቀነስኩ እየመጣሁም ምንም እየባሰ ነው እንጂ የተሻለ ሊመጣ አልቻለም እና ሰውነቴን በሙሉ በቃ በጣም ያዳክመኛ ሰውነቴን እንደ ሳት ነው የሚቃጠል ያለው እና በጸበልም ብልም በሲስተር ቤትም ብል በቃ ምንም ጨራሽ በህክምና ሞክረው ነበረ ምንም ለውጥ አላገኘሁበትም ማን ሰውነቴን እያንገዛገዘኝ እያዳከመኝ ሰውን በቃ የመስራት ሀሳብ በ ነው ህክምና ህክምና ምናን ሞክረው አያውቁም ህክምና ሄጀ ነበረ እሺ ምን አሉት በሲስተር ቤትም ዘጠኝ ወር ከዛም ሆስፒታልም እየተመላለስኩ ትንላለሁ ምንም በቃ ለውጥ የለውም ህመሞት ምን እንደሆነ አይነግሮትም ምንም ይሄ ነው የሚባል ነገር የለውም በቃ ደማንስና ጨጓራ ነው የሚሉ ደማንስና ጨጓራ ከተባልኩ እንግዲህ አራክ አሁን ማንም የሚተዳደሩበት ምንም አይነት ነገር የለም እነዚህ ልጆች ናቸው እየለመኑ የሚያመጡት ምንም የምተዳደሩበት ነገር የለኝም እኔ በሰው ሀገር ነው የምኖረው ልጆቹ በእርግጥ ያው የትልቁም ትንሽ ረዳሁ ብሎ አሁን በህግ ተከሶ ስድስት መቶ ብር ነበረች ያቺ 600 ብር አሁን ልጆቹ ልመና እየወጡ ነው በቃ ልመና ከወጡ እኔ ከዚህ በኋላ አረዳም እያለ ስንት ነገር አኔ እንደዛ ሲሰማ ደግሞ አማራጭ የለኝም። ሰርች እንዳላበላችሁ እኔ ከዚህ በኋላ ምንም ልሆን አልቻልኩም ልሰራ አልቻልኩም ሰውነቴን እያዳከመኝ ሽባ ያደርገኝ ያለው እና በቃ መስራት ስራ አልቻልኩ ኔስ እንደሆንኩ ተሆን አለሁኝና ያው ለራሳችሁ እንኳን ባይሆን ለምግባችሁ ለምናችሁ ብታገኙ ብዬ ሄዱ ብዬ ለቀቀኳችሁ ሲያገኙም ያው ለምነው እንጀራ ገዝተው በልተው ይመጣሉ ሲያጡም በትንሽ ሲያገኙ ዳቦ ይገዛሉ እንዲያም ካለ ደግሞ እየመቱን ነው እያሉ እያለቀሱ እየመጡ ያድራል ማድረግ አልቻልኩ እንግዲህ ወልደህ ልጅህን የትመጣል አይቻልም እጅግ በጣም ልብ ይሰብራል እጅግ በጣም ያማል ለካ በየቤቱም እንደዚህ አይነት ነገር አለ እኔ ምንም ጨረ ሩ ሊሆንልኝ አልቻለም አማራጭ ያለም ለምናቸሁ የለቀኳቸው በጣም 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 ልብ ይሰብራል ተመልከቱ እንግዲህ እኚህ እናት ምንም በቃ ከየትም አምጥታ የምታስተዳድረ ልጆቿን የምታስተዳድርበት ነገር ስለሌለ ተመልከቱ እነሱ ለምነው ለራሳቸው ካገኙ በልተው ከተረፋቸው ደግሞ ለእናታቸው ይዘው ይመጣሉ በጣም በጣም ልብ ይሰብራል በጣም ልብ ይሰብራል በጣም ያማል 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 እኔ እንዳው በስማ እኔ ብዙ ችግሮቹን አያለሁ ግን አላቅ አንዳንድ ጊዜ ሰዎች ቀረብ ብለን ማንረዳበት ችግር አለ አሁን እነዚህ ልጆች ይሄ ልጅ ዛ ሽም ብሎ ሳይወዛ ጨለማ ላይ አብዛኛዎቹ እንደዚህ አይነት ቦታ ላይ ሲያገኟቸው እያባረሩ እየመቱ ነው እንትን የሚለዋቸው ግን ለሰው ልጆችን እስኪ ጠጋ ብለን ምንድን ነው ምን ሁነህ ነው ምንድነ የቸገረ ብለን እስኪ ችግሮችን እስኪ እንረዳ እስኪ ሰብአዊነት እስኪ ይሰማን የእውነቴን ነው የምላችሁ አሁን እነዚህ ልጆች ተመልከቱ እኔ ባልጠይቀው ኖሮ ቤት ውስጥ እዚች ደሳሳ ቤት ውስጥ እንደዚህ አይነት ችግር እንዳለ ራሱ ማወቅ አልችልም ነበር በጣም ያሳዝናል በጣም አብዬ እ ምግብ ትፈልጋላችሁ እኔንጃ እንጃ ምን እንደምል አላቅም ግን አሁን ወደ ምግብ እንሄዳለን በነገራችን ላይ ምግብ ንዝብ ምግብ በብላት አለባቸው ሄደን ራት እናመጣለን ኑ አብዬ እንመጣለን ማዘር እንመጣለን እንግዲህ የው ራት ልናመጣ እየሄድን ነው በጣም ነው የሚገርመው በዚህ ጨለማ ነው ተመልከቱ ደግሞ አይለያዩም እንደዚህ ተቃቅፈው ምናምን ነገር ነው ን የሚሉትና በጣም በጣም ነው አንጀት የበሉት የሆነት የነም እጅግ በጣም ልብ ይሰብራሉ በጣም ያሳዝናሉ ሰላም ሰላም ውድና የተከበራችሁ ተመልካቾች እንግዲህ ያው ራት ልናመጣ ሄደን ነበር እኔና አቢዎች አቢዎች ማን ስም ስማንተ ዮሐንስ ንጉስ እራት ራት ነበር ራት ይዘን መጥተናል ያው ራት ይበላል ማለት ነው እና በዚሁ አጋጣሚ ማስተላለፍ የምፈልገው መልእክት ሰዎች አንዳንድ ጊዜ በየጎዳ ነው በተለያዩ ቦታዎች እንደዚህ ህጻናት እንደዚህ ስናገኝ ቀረብ ብለን ምንድን ነው ምን ነው ብለን መጠየቅ ይልመድብን ማለት አሁን እነዚህ ህጻናት የሚሰጣቸዋለ የሚያባረራቸዋለ የሚመታቸዋለ ብዙ ነገር ነው የሚያገኙት እና በዚህ ዕድሜያቸው እነዚህ ነገ አድገው የሀገር ተረካቢዎች የሚሆኑ ትልቅ ተስፋ የሚጠበቅባቸው ጥሩ ነገር ለወደፊት ትልቅ ደረጃ ሊደርሱ የሚችሉ ህጻናት ናቸው ግን በዚህ እድሜያቸው እንደዚህ እናታቸው በመታመሟ እነሱ ለራሳቸው ምግብ ፍለጋ እናታቸውን ለመመገብ እንደዚህ ሲሉ በጣም በሉ ንስኪ እናታቸውን አጉርሱ ቀና ቀና ውሀምጡትሀምጣላትጎሽ ያው ሰህንዋ ግን ትንሽ ናት በላንሳ መጀመሪያ በእግርጅ አንሳው በይቢ እጅግ በጣም ይገርማል እኔ በዚህ እድሜያቸው አማትበው የሚበሉ ልጆች አይቻል አቅምና በጣም ስነ ስርአት ራሱ ያላቸው ልጆች ናቸው እግዚአብሔር ያሳድጋቸው ይው እየጸለየ እነዚህ ልጆች ነገ አድገው ተምረው ለሀገር ለእናታቸው ተርፈው ለሀገር የሚጠቅሙ ትልቅ ነገር የሚጠበቅባቸው ህፃናት ናቸው ግን ያለማንም ጠያቂ እናት እዚህ ኩርሽም ብላ የሚጠይቅ አታታ እንደዚህ እጥፍ ብላ ምግብ እንኳን የሚሰራላት የሚያቀርብላት ሰው በሌለበት ሰዓት እነዚህ ልጆች ደግሞ የእናታቸውን ምግብ ለማብላት እናታቸው ታማ ቤት ቁጭ ባለችበት ሰዓት እናታቸውን እንጀራ ለማምጣት ቅድም የተናገሩትን ሰምታቸዋል እንጀራ አምጥተን ለእናታችን እናበላ ነው ያሉት እና በጣም ነው አንጀቴን የበሉት በጣም በጣም ከሚባለው በላይ ማለት ነው እጅግ በጣም ነው የሚያሳዝኑት እናት ሁሌም ልትከበር ይገባል እናት እናት ሁሌ የእውነት እስኪ በጣም ነው የሚያሳዝነው እኔ ቤቷን በተለይ ይዋትማ ቤቷን እስኪ ምንም እኮ በቃ ምንም ነገር እኮ ምንም የሚሰሩበት ምንም አይነት ነገር እኮ የለም ምንም እዚህ ቤት ውስጥ እንደምታዩት ምንም አይነት ነገር የለም እና በጣም ነው የምታሳዝሩ በጣም አሁን እስኪ እዚህ ቤት ያለ በክራይ ቤት ነው ማን ነው የሚከፍልልሽ ክራይ ቤት አሁን እዚህ ያው ኬራይማ እንግዲህ ሲስተሯ ትንሽ አምስት ታግዘኛለች ለወር ስፖንሰር ተማሪ ነው እሱ በትምህርት ሲስተሯ ታግዘኛለች ያችን አምስት መቶ ብር አምጥቼ አራት መቶ ብር ለቤት ኪራይናት መቶ ብር ናት የምትተርፈኝ ያው ከዛ የታረፈ ቀለብም እንደምታዩት እነሱ እየለመኑ ነው ከውጭ የሚያመጡት አንቺ እዚች ነው ተኝተሽ የምትዩ በቃ አንዳንዴ እንቀሳቀሳለሁ ው ትንሽ ወደ ቤተ ክርስቲያን ይሄዳለሁ ወደ ጸበልም ይሄዳለሁ ያው አሁን ከዚች ወር ሁለት ወር ውስጥ ስራ ቁም ያለሁኝ ከዛ በፊት ግን ያው በትንሽ እንቀሳቀስ ነበር አሁን እዚህ ሁለት ወር ግን በቃ ኦረዲ እዚህ ነው ተኝተሽ ያለሽ እዚሽ ፍራሽ ላይ ልጆች ናቸው እየለመኑ እያመጡ የሚያበሉች በጣም ራሱ ትናንትና ብንቸ ነው የገባሁት ቤቴ እንጂ ሁለት ሳምንት ጸበል ላይ ነው የከረምኩት እዚህ አልከረምኩም ምንም ለውጥ ግን የለ ማለት ህመምሽ ይሄ ነው የምትባይበት ነገር ግን የለ የለም ይሄ ነው የሚባል ነገር የለም በሽታ ውስጥ ጭራሽ ይከሰት አልቻለም እጅግ በጣም ያሳዝናል አሁን ሰው ይጠይቅ ይሻል እዚህ አንቺ ስትተኝ እዚህ ፍራሽ ላይ ስትውይ የሚጠይቅ ሰው አለ ማንም የሚመጣ የሚጠይቀኝ ሰው የለም ያው እኔም ዝንብዬ ከፊት ወጥቼ ሰራይን ነው ገብቼ ከቤቴ ነው አሁን ይሄን ህመም እንትን ካለሽ በኋላ ግን በቃ ዜኖ ተኝተሽ የምትዩ ማንም አይጠይቅሽም እሱ በጣም ክርስቲያን ነው ስመለስ የሚቤቴ ነው ከሄርኩም ጸበል ነው በቃ ከዛ ውጭ ትማል ሄድም መጥችም እዚችው ሁኔታ ይናት እንግዲህ ውድና የተከበራችሁ ተመልካቾቼ እጅግ በጣም ነው የሚያሳዝነው በጣም በጣም ከሚባለው በላይ በየቤቱ ስንት ሰው የማያቀው ብዙ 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 አለ ተወርቶ የማያልቅ ብዙ ችግር አለ ይሄው እንደምታዩት ማለት ነው በየቤቱ በደሳሳ ጎጆ ውስጥ እየኖሩ የሚበላ የሚቀመስ እንኳን ያጡ ሰዎች ስፍር ቁጥር የላቸውም በየቦታው እኛ እግዚአብሔር የተመሰገነ ይሁን እግር አለን እንደ ጉልበት ሰጥቶናል ፈጣሪ ወጥተን እንሰራለን እንበላለን እንጠጣለን ፈጣሪ የተመሰገነ ይሁን ግን በህመም ምክንያት እየተሰቃዩ ያሉ ልጆቿን ይዛ እነዚህ ምንም ገና ጨቅላ ህፃናትን ይዛ እሷ እዚህ ተኝታ ጤና እያላት ሰርታ እያበላቻቸው ነበር ልጆቿ ማለት ነው ይሄ ከታመመች ግን ተመልከቱ እንግዲህ እነሱም እንደዚህ አደባባይ ላይ እየወጡ ጎዳና ላይ እየተመቱ እየተገረፉ በጣም በጣም ነው የሚያሳዝ ነው ልጆችሽ ይማራሉ ሁለቱም ይማራሉ ስንተኛ ክፍል አንተ ሶስተኛ ክፍል አንተስ ጎበዝ ናችሁ ምርታችሁ እ እ ስቃለ እናታችሁን ትወዳታላችሁ በጣም ጎበዝ እናታችሁን መውደድ አለባችሁ እሺ እናንተ ትልቅ ሰው ሆናችሁ ተምራችሁ እ ዶክተር ሆናችሁ መምህር ሁናችሁ እ እናታችሁን ትደግፋታላችሁ እሺ እናታችሁ ታማ ነው እንጂ አሁን አቅም ቢኖራት እናታችሁ ነበር ሰርታ ምታበላችሁ እሺ እሺ አሁን ጠገባችሁ ደሳላችሁ እ አዎ ደስ አላችሁ እ ደስ አላችሁ ሩባችሁ አዎ ጎበዝ እንግዲህ አይዟችሁ እሺ አትለምኑም መስመር ላይ ወታችሁ አትለምኑም ሰውም አይመታችሁ እሺ አሁን ውጭ ስትወጡ ሰው ምን ያህል ገንዘብ ይሰጣችኋል እ ሰው ምን ያል ለኔ ድሮ ድሮ ነው እ ብዙም ነው የማገኘው ብቻ ከሆኑ ሁለታችሁ ከሆናችሁ እ አርባም ሳ ምና ምናገኛለሁ እሱ ደግሞ ሰላሳ ወይም ሀ ስት ከዛ ምንድነ የምታደርጉበት በዛ በ እንጀረን ገዛልን ከዛ በወጥ የራሳችን በልደን ከዛ አንዳዘ ይዘንበጠና ለእናታችሁ ሰጧታላችሁ ጎበዞች በጣም ደስ ይላል። እንግዲህ እግዚአብሔር ልጆችን ያሳድግልሽ አይዞሽ ይህን ክራይ ቤትም ይከፈልልሻል አሁን ብዙም ኬሴ ላይ ራሱ ብዙም ብር አልያዝኩም 5 ችን አምስት መቶ ናት ለጊዜው ነገ መጣለው አይሻለው እቺ ደግሞ ለታክሲ ናት ባጃጅ ለባጃጅ መጥቼ አይሻለው ይሄ ነገ እንዳትለምኑ እሺ እንለምናለን ብላችሁ በፍጹም ውጭ እንዳትሄዱ እሺ አቢ እሺ ልትለምኑ እዛ እንዳትወጡ እሺ ምግብ በቃ በዚህ ሄዳችሁ እንጀራ ማምጥታችሁ እናታችሁን ታግዛላችሁ እዚህ ሰራላችሁ እሺ ውስጥ ትሰራላችሁ እሺ እንጂ ለምን ብላችሁ ሰው እንዳይመታችሁ እየመጣችሁ ነው አይደለ ስለዚህ ውጭ እንዳትወጡ አሁንችን ለነገሽ ነው ምናልባት ጥዋት ላይ አስቤዛ ምና የምትጠቀሚባት እንጀራም ላኪያቸውና እንጀራም ጥተው የይዘውልሽ ምጡ ያው አሁን ደሞ ራት ደግሞ ትንሽ ከራበሽ ደሞ ቆይተሽም ቢዩ አሁን አልበላሽም ምግብ ግን በደንብ ትወስጅ ያለሽ አልመገብም እየዘጋኝ ነው ውስጤ በቃ በእንደዚህ ህጻናቶች ልጆች ተወልደው ሳያበቁ በሚሰቃዩት ራሱ ውስጥ ስለሚሰማኝ እነሱ ለምነው አዎ ስለምናደድ ስለምበሳጭ በዛ በብስጭቱም በንዴቱም በጣም ውስጥ ስለሚሰማኝ በቃ ይህ ምግብ ፍላጎትስ የለኝም ቃ የዛም የዛሜ ተጨማሪ ውስጤ በሚሰማኝ ሟራኔ በሚረበሸው በዛ እያደረብኝ ምግብም ብዙም አያስበላኝም እና ያዳክመኝ በጣም ይገርማችኋል ያመጣ ነው ምግብ ራሱ ብዙም አልበላችም በቃ ቀመስ መሳርጋ አይዞች የተወቹ አይዞሽ ከእንግዲህ በኋላ እኔም አለሁ እኔ ወንድምሽ ነኝ ኢትዮጵያዊ ወንድምሽ ነኝ አንቺ ነገ ምናልባት ተሽሎሽ በሁለት እግሮችሽ ቁመሽ ሰርተሽ ብዙ ነገር ማድረግ የምትች ሴት ነሽ ገና ህፃን ነሽ እድሜሽም ያን ያክል ትልቅ አለ እነዚህ ልጆች ብቻ ነው ያሉሽ ሁለቱ ልጆች ናቸው ገና ነሽ ገና ወጣት ነች ተመስገን ነው ፈጣሪ ምህረቱን ልኮልሽ ነገ ወደ ድሮ ጤንነትሽ ተመልሰሽ ልጆችን በደንብ የምታሳድግበት ጊዜ ቅርብ ያደርግልሽ እንግዲህ እኔ ምንም የአቅሜን ነው ያደረግኳት ለነገ የሚሆን ነው ነገ መጥቻ ለነገ ግን ልጆቹም ልመና እንዳይወጡ አሁን ኪሴ ላይ ያዙክ ነው ገንዘብ እና የዚህን ያክል ቀርቶ እንዳው እንዴት ብልሽ ውለሻል ና እንዴት ብልሽ አድረሻል ብሎ የሚጠይቀኝ ጎረቤትም አላገኘሁም ማንም አላገኘሁም እና ይህም ለራሱ ከምንም በላይ ክብርና ምስጋና ምንም ማለት አይደለም እህቴ እኔ ምንም አላደረግኩልሽም የት ነው የምትተኙት እናንተ የት ነው የሚተኙት ል እዚች ማዳበሪያው አንጥፋችሁ ነው የምትተኙት በጣም ይገርማል ልብስ ምንድን ነው የምትለብሱት ብርድ ልብስ ይሄ ነጠላ ይምን ሲያስተኛቹዋልና ለሶስታችሁ ይብቃ ይባልስ እንኳን ለሶስቱ ላንችም እንደ ልብሽ ተገላብጥሽ የምትተኝበት ቦታ አይደለም እና ይችን እናት የሁላችንም እናት ናት ምንም እንኳን ሁላችንም ከሷ ማህፀን ባንወጣም ኢትዮጵያዊት ናት እህታችን ናት እናታችን ናት ዛሬ ይችን እናት ቢኖራት ኖሮ አይደለም ለልጆቿ ለሌላ ሰውም መሆን የምትችል ናት ግን በገጠማት ህመም በችግር ምክንያት ይው እንደምትመለከቱ እዚ ኩርሽም ብላ ትውላለች ማለት ነው ደማነስና ጨጓራ ነው ያሉኝ ነው ያልሽው በቃ ከዚህ ውጭ ሌላ ምንም ነገሩ ከፍተኛ ህክምና ሄደሽ አታቂም እዚች ከሆስፒታል ውጭ የትም አልሄድኩም ምክንያቱም ለዛም ለከፍተኛ ህክምናም ደግሞ ብዙ ገንዘብ ስለሚያስፈልግ ያው ለዛም ገንዘብ አላገኘሁም እዚህ ሆስፒታል እመረመራለሁ እንዲያም ሲል ደግሞ በውጭ ከዚህ ከሆስፒታል መድኒት አምጥቼ ከዚህ ምግብ ያን መድኒት የምወስድበት ምግብ ከለለኝ ያው ጠይቃት አለሁኝ ካልሆነ ደግሞ እዛ ልጆቹ እየረበሹ እያለች ስለማታስገባይ ደግሞ ሲስተሯ ሂጄ መድኒቱን አመጣለሁ ያው በህክምና መርመራይቱን በነጻ አርጌ መድኒቱን ከሱ አመጣለሁ ያችን የምመረመርባት መድኒት የምገዛባት ብር ክኒናይቱን እስከምጨርስ በዛች ይጠቀማለሁ ምግብ እያመጣ ማለት በእርግጥ እንደምትመለከቱት እንግዲህ ምንም ባዶ ቤት ላይ ነው እየኖሩ ያሉት ብዙ ነገር ያስፈልጋቸዋል እነዚህ ልጆች የሚተኙበት እንትን እንኳን የላቸውም ተመልከቱ እዚህ ማዳበሪያ ላይ ነው የሚተኙት ልጆቹ እዚህ ማዳበሪያ ላይ ማለት ነው ተመልከቱ እሷ ምንም ች ባዶ ቁራጭ ፍራሽ ነው እዚች ነው የምትተኛው እና በጣም ነው የሚያሳዝኑት የሚቀምሱበት የሚበሉበት ምንም አይነት ነገር የለም እኛ ፈጣሪ የተመሰገነ ይሁን ጠግበን በልተን ጠተን የምናድር ሰዎች ነን ስለዚህ መጽሐፉም እንደሚለው ካለህ ለሌለው አካፈል ነውና ካለን ለሌለን ማካፈል አለብን የተቸገሩ ሰዎች ወገኖቻችን መርዳት አለብን አሁንም ይችን እናት መርዳት የምትፈልጉ ሰዎች ካላችሁ ስክሪኑን ላይ በተቀመጠው የባንክ አካውንት እንዲሁም ስልክ ቁጥር የቻላችሁትን ማገዝ ትችላላችሁ እኔም በተቻለኝ አቅም ነገም ቢሆን መጥቼ ከነጎዲያም መጥቼ ፈጣሪ ፍቃድ ቤቷን ለማስተካከል እንሞክራለን ልጆቹ ልብስ ያስፈልጋቸዋል የሚተኙበት ፍራሽ ያስፈልጋቸዋል ብዙ ብዙ ነገር አለ ይሄ ቤት ባዶ ቤት ነው እና አይዞ ሽህቴ ከጎንሽ ነኝ ሁሌም ምንም አይቸግርሽም እሺ ፈጣሪ ጤና ይስጠን እንጂ ምንም አትሆኝም ከጎንሽ ነኝ ሁሌም እየመጣ አለው ስልክ የለሽም ስልክ የለሽም አይዞሽ በቃ በግሬም ቢሆን እዚህ ድረስ እየመጣው ጠይቅሻለሁ እሺ እንግዲህ መሽቷል እኛም ልንሄድ ነው ሰላም እደሩ አይዞሽ ቴ ከጎንሽ ነን ምንም እንዳይሰማችሁ ልጆችም ምንም የሰው ፊት እንዳያዩ በቃ ነገ ቀንሰሽ ከዚሽ ከሰጠውች ጠዋት ሄደው እንጀራም ቢሆን ገዝተው ይምጡ ዳቦም ቢሆን በቃ እንደምንም ምንም ቀስ ቢሆን ጋር ተነስተሽ ይሰራሉ እና ፈጣሪ ካንች ጋር Tchau.